አንተስ? ማ አንተ ምን ለስንት ቀን ነው የምታፈቅረው? እኔ እድሜ ዘላለም ነው የማፈቅረው። ዛሬ እንግዲህ በነ ብሩክና በነ አብርሽ ቪዲዮ ለምን ትሰሪያለሽ የሚል በተደጋጋሚ ብዙ ስድቦች እና ብዙ መልእክቶች ይደርሱኛል ማለት ነው። ዛሬ እሱን ልመልስ ነው የመጣሁት ማለት ነው። በነ አብርሽ እና በነ ሀይሚ ለምንድን ነው የምትሰሪው? አንቺ በራስሽ ለምን አትሰሪም? የራስሽ የሚወራ ታሪክ የለሽም ወይ? እስከ መቼ ድረስ ነው በሰው ስታሽቃብጭ የምትኖሪው? አንቺ አሽቃባጭ እየተባልኩ ነው። እንግዲህ ዛሬ መጥቼላችኋለሁ በብሩክ በሀይሚና በነ አብርሽ ማለት ነው። በመጀመሪያ በነ አብርሽና በነ ሩታ እኔ በጣም ሰራለው ማለት ነው። ሰሞኑን 2-3 ቪዲዮ ሰርተው እሱ ቪዲዮ ትንሽ ግራ ስላጋባኝ አልሰራውም፣ ግን ቪዲዮቸውን አያለው፣ ኮመንት ምጽፋለው። ሲቀጥል በነ ሀይሚና በነ ብሩክ እሰራለው፣ አሁንም ትናንትም ሰርቻለው ማለት ነው። እና እሰራለሁ። የምሰራበት ምክንያት ሶሻል ሚዲያ ላይ ማንም ሰው የሚሰራባቸው የሚታወቁ የሚወደዱ ለብዙ ሰው የስራ መስክ የከፈቱ እነሱም አድገው ከቡታጅራ ዩቱበሮች አንደኛ አብርሽና ሩታ ናቸው፣ እውነት ለመናገር ማለት ነው። ያኔ ማለት የሰው መውደድ አላቸው። ምንም እንቅፋት ቢገጥማቸው የፈለገ መሰናክል ቢደረደርባቸው ወደፊት እንጂ ወደኋላ ብለው እጅ የማይሰጡ አብርሽና ሩታ በደንብ የሚሰሩ በጣም የማከብራቸው የምወዳቸው ዩቱበሮች ናቸው። ሲቀጥል ሀይሚና ብሩክ ማለት ነው። እንዲሁም እነማርክም አሉ። ስለዚህ በሀይሚና በብሩክም እሰራለሁ። እነሱንም በጣም ነው ወዳቸው፣ በጣም ነው ማከብራቸው፣ በጣም ነው የምደግፋቸው። ቪዲዮቸውን እንዲሁም ሲጠፉ ለምን ጠፉ እያልን ኮሚኒቲ ላይ ብዙ ጊዜ እናያለን ማለት ነው። ወደ መልሱ ስመለስ ማለት ነው፣ ለምንድን ነው በእነሱ የምትሰሪ? እስከ መቼ ድረስ ነው አንቺ በሰው የምታሽቃብጪ? አንቺ አሽቃባጪ፣ አንቺ የሚወራ ታሪክ የለሽም ወይ? ሌላው ልተውላችሁ ማለት ነው። ብዙ ስድቦች ነው የተሰደብኩት፣ ግን ዝም ብዬ ቀንጨብ አድርጌ ላቅርበው ማለት ነው። በነገራችን ላይ እንደዚህ ብለው የሚሰድቡኝን በጣም ማለት ከልክ ያለፈ ስድብም ሰድበውኝ ነበር እና ዋና አካውንታቸውን ሪሙቭ አድርጌያለሁ። የምር ነው የምላችሁ፣ ቢያንስ 1-8 ይሆናሉ እና እነሱን ሪሙቭ አድርጌያለሁ። አሁን ደግሞ በትርፍ አካውንት እየሰደባችሁኝ ትገኛላችሁ ማለት ነው። እኔ በእነ ሩታና አብርሽ በእነ ሀይሚና ብሩክ የምሰራ ስለምወዳቸው፣ ስለማደንቃቸው፣ ስለማከብራቸው እንዲሁም ደግሞ እኔ ራሴ የሶሻል ሚዲያ ተጠቃሚ ስለሆን ሶሻል ሚዲያ ላይ ጥሩ ነገር ካየው ከፖለቲካ ከዘረኝነት ነፃ ከሆነ ጥሩ የሚያስተምር ነገር ከሆነ እኔ በራሴ ቻናል የመስራት መብት አለኝ። ገባችሁ አይደለ? ስለዚህ የመጣችሁ አንቺ የሚወራ ታሪክ ስለሌለሽ፣ አንቺ በራስሽ የማትሰሪው በራስሽ መተማመን ስለሌለሽ ነው በሰው የምትሰሪ የምትሉኝ በጣም ብዙ አላችሁ። ስቲል ትናንቱላ ማለት ነው እየጻፋችሁልኝ ነው እና የምጽፉልኝ አሁን ላይ በትርፍ አካውንት ነው። እኔ የእናንተን አካውንት የእናንተን ኮመንት ሪሞቭ በማድረግ ቆይ፣ እኔን ምን ልታደክሙኝ ፈልጋችሁ ነው እንዴ? እንዲህ ምን አስባችሁ ነው? ይሄ እኮ የራሴ ቻናል ነው አይደለ እንዴ? እኔ የፈለግኩትን መስራት መብት አለኝ። በነገራችን ላይ እኔ ዩቱብ ስከፍት ማለት ነው ወደ መጀመሪያ አካባቢ ሞኔታይዝም የሆንኩት በራሴ ነው ማለት በራሴ በምችለው አይዲያዎች፣ ለምሳሌ ስለ ዩቱብ አንዳንድ ህጎችን በማየት ሰርች በማድረግ እንዴት መስራት እንዳለብን በቃ የተለያዩ ነገሮችን ሰርቼ በራሴ ነው ሞኔታይዝ የሆንኩት። አሁን ወደ ፍትፈታ ወይም ወደ ሶሻል ሚዲያው የተቀላቀልኩት አገር ቤት ሄጄ ከመጣው ኢትዮጵያ ስሄድ ማለት ኔትወርክ የለም እና ለ6 ወር ያህል ቻናሌ ምንም ቪዲዮ አልሰራውም። እና 6 ወር አቁማችሁ እንግዲህ መታችሁ ስትሰሩ ምን ያህል ቻናላችሁ እንደሚቀዘቅዝ ታውቁታላችሁ። እና ከተመልሼ ከመጣሁ ወዲህ ነው እኔ ሶሻል ሚዲያ ላይ ባሉ በእነ አብርሽ እና በእነ ሩታ እንዲሁም በእነ ሀይሚ መስራት የጀመርኩት። ማለት እነሱን መነሻ አድርጌ አይደለም ዩቱብ ቻናል የከፈትኩት። የራሴ ስራዎች አሉ። ወደኋላ ቪዲዮን መለስ ብላችሁ ካያችሁ የራሴ ስራዎች አሉ። ግን አሁን ላይ ደግሞ እንግዲህ በውጭ ዓለም ስትኖሩ
ለመቅረጽም ምንም ለማድረግ እናንተ ያላችሁበት ሁኔታ። በነገራችን ላይ እኔ ከሰው ቤት ሁኜ ለምሳሌ መዳም ቤት የምሰራ ከሆነ ወይም እንደዚህ ተቀጥሬ ሌላ ቦታ ሱቅ የምሰራ ከሆነ የሰው ቤት ቀርጬ እኔ አላሳይም፣ ይቅርታ አድርጉልኝ እንጂ የሰው ቤት ሰው ቤት ላይ ቁጭ ብዬ ሰው ሶፋ ላይ ቀርጬ ቪዲዮ ከምሰራ እጅጉን በእነ አብርሽ እና በእነ ሀይሚ በሀገሬ ልጆች ሰርች ብደሰት ይሻለኛል ማለት ነው። የሰው ቤት ማሳየት በጣም ነው የሚደብረኝ፣ ህሊናዬም አይፈቅድም። እኔ አልወድም፣ አንድም ቀን ሰርች አላውቅም ማለት ነው። ስለዚህ እናንተ ምን አስባችሁ ነው? እኔ የፈለግኩትን መስራት መብት አለኝ አይደል? እንዲ የለኝም እንዲ የቤተሰቦቼ በጣም ብዙ ጊዜ ነው የሚሰድብኝ። እውነቴን ነው የምላችሁ እና በጣም በጣም ከሚባለው በላይ በተለይ በአብርሽ እና በሩታ ስሰራ በጣም ነው የሚሰድቡኝ። እንዴ እስከ መቼ ድረስ ነው የነ ሩታ እና የነ አብርሽ ጨርቅ ልብስ የምታጥብ? የነሱ ጨርቅ አጣቢ ነሽ ምናምን ነገር። እንዴ ምን አስባችሁ ነው እናንተ? የምር በጣም ነው የምታሳዝኑት። እኔ ምንም ብትሉኝ እኔ ገና ጀማሪ ዩቱበር ነኝ፣ ገና ማለት ነው ገና ጀማሪ ዩቱበር ስለሆንኩኝ የፈለጋችሁትን ብትሉኝ አልሰማችሁም ማለት ነው። እና ስለዚህ ደግሞ ትናንትና በተሰራው ቪዲዮ አንዳንድ አስተያየት እየሰጣችሁ ነበር፣ በነ ብሩክ ማለት ነው። ብሩክ የት አለ ያለው ለዘላለም ወድሻለው ያላት የት አለ እያላችሁ ነበር። እና ቪዲዮውን በትክክል አዳምጡ። የብሩክንና የሀይሚን ትናንት የተሰራውን ቪዲዮ በሀይሚ ቤት የተለቀቀው በደንብ አዳምጡ። ግማሹን ሰምታችሁ ስለምትተውት ነው እንጂ ብሏል ማለት ሀሰን ፍቅረኛ አለኝ ያፈቀርኳትም ለሶስት ቀን ነው የሚል ጨዋታ መጥቶ ነበርና ሀሰን ማለት ነው። እና ለሶስት ቀን ነው ፍቅረኛ ያፈቀርኩት ሲል፣ ከዚህ ሀይሚዬ ደግሞ ደስ ይላል በጣም ለሶስት ቀን ነው የምታፈቅር ሰው ብላ፣ ብሩክስ አንተ ለስንት ቀን ነው የምታፈቅር ብላ ጠይቀው ነበር በዚህ አጋጣሚ። እና ብሩክ ደግሞ የመለሰው እኔ ካፈቀርኩ ከልቤ ነው እድሜ ዘላለሜን ነው ማፈቅር ብሎ መልሷል ማለት ነው። ይሄ ውሸት አይደለም እውነት ነው። ስለዚህኛ እውነት ነው እንጂ ስለዚህኛ እነ ብሩክ ያላሉትን ሀይሚና ብሩክ ባፋቸው ያልወጣውን ነገር እኔ አልልም። አንተ ለስንት ቀን ነው የምታፈቅር? እንግዲህ ሀሰን ከተናገረው አንጻር ነው። ሀሰን የሶስት ቀን ፍቅረኛ ያለችኝ አፍቅር ያለው ሀይሚ እያስተዋውቅሻለሁ ሲላት፣ ሀይሚ ደግሞ ብድግ አድርጋ ብሩክን ብሩክ አንተስ ለስንት ቀን ነው የምታፈቅር ብላ ስትጠይቀው፣ ብሩክ ደግሞ እኔ ካፈቀርኩ ከልቤ ነው እድሜ ዘላለሜን ነው ማፈቅር፣ ፍቅር እስከ መቃብር ነው እኔ ካፈቀርኩኝ ብሎ መልሶላታል ማለት ነው። ስለዚህ ቪዲዮቸውን የነሱን በደንብ አዳምጡ። ከኛ ላይ በጣም አጭር ሰከንድ ስለሆነ የሚገባ ላይሰማችሁ ይችላል ማለት ነው። እና ሙሉን የምታገኙት ከዋናው ቻናል ነው። ያ ማለት ከሀይሚ ቪዲዮ ላይ አለ፣ 29 ደቂቃ ነው አደለ? እሱ ላይ ብታዳምጡ አለ ለማለት ነው። እና እየዋሸው አይደለም እውነቴን ነው ማለት ነው። ስለዚህ ሲቀጥል እንግዲህ ሀይሚና ብሩክ ትናንትና በሰሩት ቪዲዮ ሁሉንም ደስ የሚያሰኛለ ቅር የሚያሰኛለ። ለምን ቅር የተሰኙት? ለምንድን ነው ሀይሚን መሬት ለመሬት የሚጎትታት? ለምን ያንገላታታል? ለሴት ልጅ ክብር ሊሰጥ ይገባል የምትሏላችሁ፣ ይሄ በቃ ሀይሚም እኮ ፈቅታ እየተጫወተች ነው፣ ችግር የለውም። እና ይሄ ጨዋታ ነው፣ ምንም ያን ያህል የሚያካርር ነገር አይደለም። ተዋቸው፣ ይስሩበት፣ ዘና ብለው ይስሩበት ማለት ነው። አሁን መስራት ይፈልጋሉ፣ ማደግ ይፈልጋሉ ሁለታቸው ማለት ነው። ስለዚህ ሩታዬ ደግሞ እንግዲህ 100 ሺ እንጠብቃለን። እውነት 100 ሺ ትገባለች ብዬ አስባለሁ በቅርቡ። ሩታና አብርሽ በርቱልኝ፣ የእኛ ብርቶች። የፈለገ ነገር ቢገጥም ወደፊት ነው እንጂ ወደኋላ የማይሉ በጣም በጣም ጎበዝ ዩቱበሮች ናቸው እነሱ።